አሰላሙ አሌይኩም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ በጠየቃችሁኝ መሰረት ምርጥ የጸጉር ዘይት ይዤላችሁ መጥቻለሁ። በተለይ ከግንባራችሁ ላይ ለሸሸ እንዲሁም ለሚሰባበርና ለሚነቃቀል ለተጎዳ ጸጉር ያለ ማቋረጥ የሚያሳድግ ዘይት ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ አይታችሁ እኔ በሰራሁት መንገድ ሰርታችሁ ተጠቀሙት። በጣም ትወዱታላችሁ፣ ታመሰግኑኛላችሁ። 100% ይሰራል። ብዙ ወንዶች በቲክቶክ በውስጥ መስመር እየጠየቃችሁኝ ነው። ወንዶችም ይህንን ቪዲዮ የምታዩት ከሆነ ለወንዶችም ይሆናል፣ ወንዶች መጠቀም ትችላላችሁ። ከግንባራችሁ ላይ ለሸሸ ለሚሰባበርና ለሚነቃቀል ጸጉራችሁ በአጭር ጊዜ ያሳድግላችኋል። ጸጉር ያለሰልስ ቀጥታ ወደ አሰራሩ እንገባለን። ውድ ቤተሰቦች እዚህ ጋር የተጠቀምኩት ሮዝሜሪ እርጥቡ ነው የተጠቀምኩት። እናንተ ደረቁ መጠቀም ትችላላችሁ። ሮዝሜሪውን በደንብ አርጋችሁ እጠቡት። ፍሬሹ የምትጠቀሙ ከሆነ አጥባችሁ ከዛ በደንብ አርጋችሁ በሶፍት አድርቁት። ውሃ እንዳይኖርበት እንዳይበላሽባችሁ፣ ዘይቱን እንዳይበላሽባችሁ በደንብ አድርጋችሁ ማድረቅ አለባችሁ። አያችሁት? ዋው! አሁን ቀጥታ ቁርንፉድ እጨምራለሁ። አንድ ማንኪያ የሚያክል ቁርንፉድ እጨምራለሁ። ቪዲዮውን እስከ መጨረሻ ተከታተሉ። አንድ ብርጭቆ የወይራ ዘይት እጨምራለሁ። የኮኮናት ዘይት ካላችሁ መጨመር ትችላላችሁ። ሁለቱንም መጨመር ትችላላችሁ። የኮኮናት ዘይትና የወይራ ዘይት ሁለቱንም መጨመር ትችላላችሁ። ሁለቱ ደግሞ ከሌላችሁ በምግብ ዘይት መጠቀም ትችላላችሁ። የምግብ ዘይት ስትጠቀሙ ፊታችሁ እንዳይና የፊታችሁ ቆዳ እንዳይነካባችሁ። ለምን ሽፍ ይልባችኋል? እኔ አይስማማኝም። የምግብ ዘይት ስጠቀም ፊቴ ከነካብኝ ፊቴ ሽፍታ ያወጣብኛል እና በዚህ መልኩ ፈጨዋለሁ። ውድ ቤተሰቦች መፍጫ ካላችሁ በመፍጫ ፍጩት በደንብ አድርጋችሁ፣ ከሌላችሁ ደግሞ ወቀጥ ወቀጥ ማድረግ ትችላላችሁ። በሙቀጫ ውቀጡት። ያስቀረውት ዘይት ነበረኝ ከፈጨሁት በኋላ በዚህ መልኩ ጨምረዋለሁ። ዋው! ምርጥ ዘይት ነው። ወላይ ምርጥ ምርጥ ዘይት ነው። ሰርታችሁ ተጠቀሙት። እኔ በየቀኑ ነው የምጠቀመው። እንደዚህ ጸጉሬ ሳበጥር ትንንሽዬ እንደ ቅባት በየቀኑ ነው የምጠቀመው። ጸጉራችሁ የምትሰሩት ከሆነ አበጥራችሁ ስትሰሩት ተጠቅማችሁ ከዛ በኋላ ጸጉራችሁ መስራት ትችላላችሁ። በሁለት ቀን በሶስት ቀን የምትፈቱት ከሆነ ስታበጥሩ መጠቀም ትችላላችሁ። ትንንሽ ይልክ እንደ ቅባት በጣም ምርጥ ነው። ምርጥ እና በዚህ መልኩ በእንፋሎት እሰራዋለሁ። ከዚህ በፊት ራሱ ሰርችላችሁ ነበረ፣ ወዳችሁታል። እዩት! ዋው! ማሻላ ተባረክላ። አያችሁት? ምርጥ ዘይት ነው እና በዚህ መልኩ ሰርታችሁ ተጠቀሙት። ቪዲዮውን እስከ መጨረሻ ተከታተሉት። ላይክ፣ ሼር፣ ሰብስክራይብ አድርጉ ከተመቻችሁ። አሰራሩን ሙሉ አሰራሩን እንድታዩ ቪዲዮውን እስከ መጨረሻ ተከታተሉት። ቪዲዮውን በላይክ ጀምሩት። ላይክ አድርጉ። ቪዲዮውን ስታዩ ላይክ አድርጉ። እኔ እንደዚህ አይነት ምርጥ ምርጥ ነገር እየሰራሁላችሁ እናንተ ቪዲዮዬን ላይክ አድርጉ። ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ። ምርጥ ምርጥ ነገር እየሰራሁላችሁ ነው፣ ትጠቀማላችሁ። አያችሁት? ውፍረቱ ዋው! ሽታው ልነግራችሁ አልችልም። ሽታው፣ ውፍረቱ፣ ጸጉራችሁ ስትቀቡት ልስላሴው። ከዚህ በፊት አንድ ጊዜ ሰርቼ ነበር አልቆብኝ፣ አሁን በድጋሜ ሰርቻለሁ። አሁን አጠገቤ አስቀምጬ እጠቀመዋለሁ እላችኋለሁ። ምርጥ ነው። 100% እርግጠኛ ሆኜ ነው የምነግራችሁ። ይኸው በዚህ መልኩ ቀዝቅዞልኛል። አሁን አጠለዋለሁ በጨርቅ አርጌ፣ በደንብ እንዲጠልልኝ እንደዚህ በጨርቅ አርጌ አጠለዋለሁ። አያችሁት? ዋው ዋው! የሚገርም የሚገርም ዘይት ነው። ወላሂ ወላሂ ብዬ አላቅም እስከ ዛሬ ማለት ነው። ይህኛው ግን ምዬ ነው የምነግራችሁ። ሽታው ስትቀቡት ምንም አይነት ሽታ የለውም። ምርጥ ቪዲዮ በቃ እጃችሁ ላይ ራሱ በቃ በጣም ምርጥ ነው።
እጃችሁ ራሱ ልስልስ ነው የሚያደርግላችሁ። እዩት። ኦ ማይ ጋድ! የምር ሀሳብ አስተያየታችሁ ተጠቅማችሁ ሰርታችሁ ተጠቅማችሁ ሀሳብ አስተያየታችሁ አስቀምጡልኝ። ሰሞኑን ብለ ጥርስ በሰራውላችሁ ማሻላ ብዙዎቻችሁ ሞክራችሁ ተመችቷችኋል፣ ኮሜንት እየጻፋችሁልኝ ነው። እንደዚህ ከሰራችሁ በኋላ ኮሜንት ጻፉልኝ ከጠቀማችሁ። አያችሁት? ድርቅ አድርጌን የጨመቁት ያሳዝናል፣ ሲጣል ማለት ነው። እየቆጠባችሁ ተጠቀሙት። እንደዚህ ስትሰሩ እየቆጠባችሁ ተጠቀሙት። ቁርንፉድ እንደሚታወቀው ጸጉር በአጭር ጊዜ ያሳድጋል። ሮዝ የሚሸጥ ዘይት አለሽ ወይ ትሸጫለሽ ወይ ብላችሁ ለምትጠይቁኝ፣ እኔ ዘይት አልሸጥም። ለራሴ ስሰራ እንደዚህ እየሰራሁ አሳያችኋለሁ። የዚህን አይነት ዘይት ከዚህ በፊት ሰርችላችሁ ነበረ፣ አልቆብኝ አሁን በድጋሚ እየሰራሁ ነው። ሁለተኛ ጊዜ ነው ስሰራው። ከመቶ ሺህ በላይ ታይተዋል ቪዲዮን፣ ያኛው ቪዲዮ ከመቶ ሺህ በላይ ታይተዋል። ሁላችሁም ወዳችሁታል፣ ብዙ ሰዎች ወደውታል። እና በድጋሚ እኔ ማልቆብኝ ለራሴ ሰርቻለሁ። ተጠቀሙት፣ ብዙ ማብራራት አይጠበቅብኝም። እያያችሁ መመስከር ትችላላችሁ፣ አይታችሁ መመስከር ትችላላችሁ። እዩት ውፍረቱ፣ ሽታው ልነግራችሁ አልችልም። ምርጥ ነው። ለህፃናትም ቆዳቸውን ሳታስነኩ ጸጉራቸውን ጫፍ ጫፍ መጠቀም ትችላላችሁ። ብዙዎቻችሁ ለህፃናት የሚሆን ብላችሁኛል። በስሱ ለነሱ ደግሞ በስሱ ሳታበዙ ቁርንፉድ እንደዚህ 4 ፍሬ 5 ፍሬ እያደረጋችሁ ሮዝሜሪውም እንደዚሁ በትንሹ እያደረጋችሁ መስራት ትችላላችሁ። ለልጆቻችሁ ሰርታችሁ መጠቀም ትችላላችሁ። አታብዙባቸው። ቆዳቸውን እንዳይነካ አድርጋችሁ ከጫፍ ከጫፍ ትንሽ ይደርሰዋል፣ እሱ የሚደርሰውን ይበቃቸዋል። እና ጫፍ ጫፉን ቀቡላቸው ጸጉራቸውን እና ተጠቀሙላቸው። በጣም አሪፍ ነው። ሳታበዙ ቢያንስ በሳምንት አንድ ጊዜ ለህፃናት በሳምንት አንድ ጊዜ በቂ ነው። አያችሁት ዘይቱን? ዋው ዋው! የሚገርም ዘይት ነው። አሁን ይህንን አንዱ ዘይት ስንት ነው የሚሸጠው? 200-300 ሪያል አስባችሁታል? በኢትዮጵያ ሲመነዘር ስንት ነው? ወደ 3000 ከዛ በላይ። ጉድ እኮ ነው። ከ3000 በላይ አስባችሁታል? ግን እናንተ እንደዚህ በቀላሉ በቤታችሁ ውስጥ ሰርታችሁ መጠቀም ትችላላችሁ። የሚገርም ዘይት ነው። ታምረኛ ዘይት፣ የሚገርም ዘይት። ራሴን ያደነቅኩበት እውነት። ይህን ቪዲዮ እስከ መጨረሻ ያያችሁ ልጆች ኮሜንት ጻፉልኝ፣ የሰርታችሁ የተጠቀማችሁት ካላችሁ ማለት ነው። ሰርታችሁ ተጠቀሙ፣ ትወዱታላችሁ። እዩት፣ የሚገርም ዘይት ነው። ዋው! እና ላይክ እንዳይረሳ፣ ሰብስክራይብ እንዳይረሳ። ሞት 100 ሺህ አስገቡኝ እስኪ፣ 100 ሺህ ሰብስክራይብ አስገቡኝ። ይገባኛል፣ ደግሞ ይገባኛል። 100 ሺህ ሰብስክራይብ ሲያንስብኝ ነው። ለምን? ምርጥ ምርጥ ነገር ነው የምሰራላችሁ፣ ለእኔ የጠቀመኝን ምርጥ ነገር። አያችሁት? ዋው! የሚገርም የሚገርም ዘይት። ይህንን ቅባት አሁን አናት አናታችን ቆዳ ቆዳችን ጭንቅላታችን እንደዚህ ተቀብታችሁ ማሳጅ አድርጉት። ከዛ ጸጉራችሁ በአጭር ጊዜ ይቀየርላችኋል። ያለማቋረጥ ነው ደግሞ የሚያሳድገው፣ ይህንን ዘይት ከተቀባችሁ ማለት ነው። በቃ ከቤታችሁ መጥፋት የሌለበት ዘይት ነው። ይህ ዘይት ካጠገባችሁ ከቤታችሁ መጥፋት የሌለበት ዘይት ነው። የወይራ ዘይት ከሌላችሁ፣ የኮኮናት ዘይት ከሌላችሁ፣ ቅባት ካላችሁ በቅባት ስሩት። ቫዝሊን ካላችሁ በቫዝሊን ስሩት። በቫዝሊን እንደዚህ በእንፋሎት አድርጋችሁ ስሩት። ቪዲዮ ደግሞ አታቋርጡ፣ እስከ መጨረሻ ተከታተሉ ውድ ቤተሰቦቼ። ቪዲዮን እንደሚመቻችሁ እርግጠኛ 100% እርግጠኛ ነኝ። ላይክና ሰብስክራይብ እንዳይረሳ፣ ሀሳብ አስተያየታችሁ ኮሜንት ላይ አስቀምጡልኝ።
እንድሰራላችሁ የምትፈልጉትን ነገር ደግሞ በኮሜንት አስቀምጡልኝ። ይኸው እናንተ በነገራችሁ መሰረት ነው የሰራው።